ሰላም ጤና ስጥልን ተመልካቾቻችን ይህ በመባ ኢንተርቴንመንት ተዘጋጅቶ በፋና ቴሌቪዥን የሚቀርበው ሳምንታዊ የዶክተርስ ኢትዮጵያ ፕሮግራም ነው እንግዲህ ዛሬ ከጊዜያዊ ስቱዲያችን እናንተ ቀርበናል ይህንን ቦታ ለተባበረን ለሀገር ስቱዲዮ እናመሰግናለን ዛሬም እንደተለመደው ከእናንተ የተላክሉልን ጥያቄዎች ልንመልስ እዚህ ተገኝተናል እንግዲህ ዛሬ አብረውን ያሉ ሀኪሞች ራሳቸውን እስቲ ያስተዋውቅሉናል ዶክተር ስቲ ራስን አስተዋውቅልል ዶክተር ዳንኤል አባተባላለው ዶክተር ኦፍ ሰርጀሪ ነኝ እሺ እንግዲህ ዛሬም እንደተለመደው ከእናንተ የተላኩልን ጥያቄዎች እንመልሳለን የመጀመሪያው ጥያቄ እንዲህ ይላል ዶክተርስ ኢትዮጵያ መጀመሪያ ፕሮግራማቸው በጣም አስተማሪ ነው በጣም እናመሰግናለን ሰለሞን ይባላለሁ ብዙ ጊዜ ብለድ ታይፕ አመጋገብ እዚህ ኢትዮጵያ ውስጥ ብዙም የተለመደ ነገር አይደለም ግን ብዙ ሰው ይጠቀምበታል ብዬ አስባለሁ ስለዚህ ነገር በደንብ ታስረዱን አመሰግናለሁ ይላል እንግዲህ ይህ የአመጋገብ ስርዓት እንዲሁም ከቅርብ ጊዜ ወዲህ በሶሻል ሚዲያዎች በተለያዩ ነገሮች በብዛት እየተጠየቀ ያለ ነገር ነውየብዙ የብዙ ሰው ጥያቄ ይመስለኛል እና ይህንን እንግዲህ አመጋገብ ስርዓት ስንመለከት መጀመሪያ የመጣው በ1996 አንድ ዶክተር ፒተር ዲ አዳሞ የሚባል ሀኪም በጻፈው ኢትራይት ፎር ዩር ብለድ በሚለው መጽሐፍ ነው ይህ መጽሐፍ በጣም ታዋቂ መጽሐፍ ነው ወደ ሰባት ሚሊዮን በላይ ኮፒ ተሽጠዋል እንዲሁም ከ50 በላይ ቋንቋዎች ተተርጉሟል እና ሀኪም ነው ይህንን ኮንሰፕት ያመጣው እና ዶክተር ሊዲያ ስለዚህ አንዳንድ ነገር ያው ይሄ ሀኪም ሲያመጣው ብዙም ጥናት አላደረገበትም ያው ኮንሴፕቱ ምንድን ነው ከብለት ታይፕ አንጻር እንዴት ነው በሰውነታችን ውስጥ የሚምገባውን ምግብ እንዴት ፕሮሴስ ያደርገዋል እንዴት እንጠቀመዋለን ለክብደት ለመቀነስ የሚለውን ሀሳብ ነው ያው አብዛኛው ጊዜ ጠቀሜታው ምንድን ነው ለቢ እና ለኤቢ በተለይ ባላንስ ዳይት ወይንም የተመጣጠነ ምግብን ነው የመረጠውእና ያው የተሻለ ጤንነት ይኖራቸዋል ከሪሰርችም እንዳየ ነው ግን ብዙ ጊዜ ኤና ትንሽ ያው የኦቹ የመጀመሪያ ብለት ነው ተብሎ ነው የሚታሰበው እሱ ስጋ ነገር እንዲያዘውትሩ ነው የሚናገረውእና እና ያው አትክልት ነገር እንዳያዘውትሩ ያደርጋልና እዚህ ላይ ትንሽ ጉዳት ሊኖረው ይችላል ያው ኤቪደንስ ቤስድም ስላልሆነ ማለት ነው ምናልባት ይህ ብለድ ታይፕ እንግዲህ ብዙ ጊዜ በጣም ሰርቶልናል ጤናችንን አሻሽሏል ይላሉ ሰዎች እና ዚህ ሙሉ ለሁሉም ደም ታይፖች ጻፈውን ብንመለከት አንደኛ ፕሮሰስ ሊሆኑ ፉድ ምንላቸውን እነዚህ ፋስት ውድ ምንላቸውን ነገሮች እንዲወገድ ይመክራል ና ሌላኛው ደግሞ በጣም ወዲያው ስኳር ከፍ የሚያደርጉ ሀይ ግላይሲሚክ የምንላቸውን እነ ኩኪስ ዳቦ ኬክ ምናምን የመሳሰሉትን ነገሮች ሰውነታችን ውስጥ ገብተው ወዲያው ወደ ስኳር ተቀይረው ወደ ስብ የሚቀየሩትን እንድናስወግድ ይመክራል እና ይሄ ደግሞ እንግዲህ ሀኪሞች ለዘመናት በሽተኞቻቸውን ሲመክሩ የነበረ ነገር ነው እና ስለዚህ ይሄ አመጋገብ ስርዓት እነዚህ ነገሮች ስላተኮረ በዛ ምክንያት ነው ጥቅም የሰጣቸው ግን ቀጥታ ከደም አይነት ጋር ይገናኛል የሚል ጥናት አለ እንዴት ነው በትክክል እንደዚህ ነው የሚል ጥናት የለም ያው ቅድም እንዳልኩት የተመጣጠነ ምግብ የሚወስዱ ከሆነ የተሻለ አሁን ተጓዳኝ በሽታዎችን ይቀንሶላቸዋል በእርግጥ እነዚህ ደም ግፊት ስኳር የሚባሉት የልብ በሽታ የሚባሉትን ቀንሶላቸዋል የተመጣጠነ ግብ ስለወሰዱ ነው እንጂ ከደም አይነት ጋር የሚገናኝ በትክክል እንደዚህ የሚል ጥናት የለው ነው 2014 ላይ አንድ የተሰራ ጥናት ላይም እንደዚህ ነው የሚለው እና ያንን አመጋገብ የተጠቀሙ ሰዎች ጤናቸው ላይ ምናልባት ኮሌስትሮል መጠናቸው ቀንሰዋል የልብ ህመማቸው ቀንል እንዲሁም የደም ግፊትን መቀነስ አድርጓል እና ቅድም ያልነው ነው ይሄ የቀነሰበት ምክንያት እነዛን ቅድም የጠቀስናቸውን ነገር ስላስወገደ እንጂ እዛው ጥናት ላይ የአንድ አመጋገብ ስልት ለተሰጠው ለምሳሌ ኤብለድ ላለው የኤብለድ ምናምን አይልነበርም የተሰጠው የሌላኛው ተሰጠው ግን መጽሐፉ እንደሚለው ምንም ነገር አልተፈጠረባቸው ከደም አይነታቸው ጋር ምንም ግንኙነት አልተፈጠረም ና ሌላ ዩኒቨርሲቲ ኦፍ ቶሮንቶ ደግሞ አንድ በ2013 የሰራው ጥናት ነበረ እዚህ ላይም የደም አይነትና አመጋገብ ምንም ግንኙነት እንደሌለው ይናገራል ምክንያቱም ምግብ ስንመገብ። ገና ማብሰሉ አለ የማብሰሉ ፕሮሰስ አለ የማብሰሉ ፕሮሰስ ላይ ዲስትሮይድ ይሆናሉ ፕሮቲኖች ከዛ ገብቶ ገና ደቆ ወደ ደም ውስጥ እስኪ ቀጥታ ያው ከደም ጋር ግንኙነት አለው ለሚል ምንም ቤዝ እንደሌለ ጥናቾች ያሳዩናል ማለት ነው ከደም ሩፖች ጋር ተያይዞ ገብቶ ምግቡ ምን ያህል ይጠቅማል ምን ያህል ተፈሽቶስ ምን ያህል ኢፌክቲቭ ነው እሱ እንዳለ ሆነው ፕሪፈረንስስ ይኖራቸዋል አዎ እንግዲህ አሁን በጣም ይሄ አመጋገብ ስልት እንደው ሪስትሪክቲቭ ነው በቃ ይሄንን ብላ ኤ ፕለድ ታይፕ ኮንክ አንድ ምስር እንዳትበላ በላ ብላ ወይ አትክልት ነገር ብላ ይላል እና ብዙ ጊዜ ያው ከልምድ እንደምንመለከተው ሰዎች ምግብን በዚህ ብቻ ሪስትሪክት አድርገን መቀጠል አይቻልም አንደኛ ደረጃ ሁለተኛ ምንም አይነት ሪሌሽንሽፕ የለውም በቃ አንተ አሁን ለምሳሌ ደም አይነት ኤ ቢሆን ዶክተር በቃ የኤውን ካልተመገብ ትታመማለህ በዛ ላይ የተጻፈው የሚል ነገር ምንም ነገር ሳይድ እንዳለው እንደሌለው ጥናቶቹ ተሆናል ማለት ነው ያው ብዙ ጊዜ አመጋገብ ኢንዲቪጁዋላይዝድ ነው ለአንዱ ሰው የሚመች ከሆነ በዛው መቀጠል ይችላሉ ያው ግን ለአንዱ ሰው ተመቸ ማለት ለሌላው ላይመች ይችላል ልክ ነው እና በአጠቃላይ ይህ አመጋገብ ስርዓት ለብዙ ሰዎች የሚሰራው ቅድም የጠቀስናቸውን ነገሮች ነው በጣም ፋስት ፉድ የሚባሉ ነገሮች እንዲያስወግድ ስለሚያደርግ እንዲ ካርቦ ካርቦሃይድሬት የሚባሉት እንዲያስወግድ ስለሚያደርግ ለዛ ነው የጠቀመው እንጂ ከደም አይነቱ ጋር ተገናኝቶ እንዳልሆነ ብዙ ጥናቶች ያሳዩናል እንትን አሁን የደም አይነት ኖርማሊ ኮመን ተብለው አራት አሉ አደለ ግን የለም ወይ ልክ ነው አሁን እንግዲህ የዚህ መጽሐፍ ላይ እንግዲህ ለአራቱ የደም አይነቶች ኤቢ ኤቢ እና ላይ አተኩሮ ነው የሚናገረው ግን በጥናት በህክምና ምናቅ ከ አምስት በላይ የሆኑ የደም አይነቶች አሉ ምናልባት ሁሉም ሰው ላይ የማይገኙ ሬር ቢሆኑ እንትን ይላል እነዚህ የደም አይነት ሰዎች ምን ሊሆኑ ነው ምን ሊበሉ ነው ይሄ ነገርም ትንሽ ጥያቄ ይጭራለ እና ከዚህ በተጨማሪ ይህ ሀኪም መጀመሪያ ይህን ኮንሴፕት ሲያመጣው ምንድነው ምግብ ላይ ያሉ ሌክቴን የሚባሉ ፕሮቲኖች አሉ እና ምንድነው ያለው እነዚህ ፕሮቲኖች ምግብ ተመግበን ውስጣችን ገብተው የኤ ብለድ ታይፕ ጋር የሚገናኝ አይነት የሌክቲን አይነት ያላቸው ምግቦች አሉ ከኤ ምናምን ከዛ ውጪ ካደረግን ግን ደም የመርጋት ነገር ይፈጥርና ለካንሰር ለስኳር እና ለተለያዩ በሽታዎች ያጋልጣል ይላል እና ይሄ ነገር በሳይንስ ሲደረጋገጥ ለምሳሌ ከአንድ ሰላጣ አንድን ሌክቲንን ወስደን ከሌላ ደም አይነት ጋር ብናገናኘው እውነት ነው ያለው አግሊቴኒሽን ይፈጠራል ግን ይሄ ላብራቶሪ ነው ቀጥታ ከምግቡ አውጥተን ስንሰራ ነው ግን ምግብ ማብሰል አለ ገና ውስጣችን ዳይጅስቲቭ ሲሆን እነዚህ ነገሮች ሌክቲን የምንላቸው ፕሮቲኖች ብሬክዳውን ይሆናሉ እንትን ይሉ ቀጥታ ገደማችን ጋር ምንም አይነት ግንኙነት እንደሌለው ጥናቶች በተደጋጋሚ ያሳዩ ለጤና አስፈላጊ ባላንስድ የሆነን ነገር ፕሮሞት ስለሚያደርግ ይጠቅማቸዋል ሰዎች እንጂ ከደም አይነታችን ጋር ምንም ነገር የተያያዘ ነገር የለም ምናልባት ደም አይነትና በሽታ የበሽታ መያያዝ እንደሚገናኝ ብዙ ጥናቶች ያሳያሉ ግን እሱ የተለየ ነገር ነው ከምግብ ጋር የሚገናኝ ነገር አይደለም እና ማለት እንትን ነው የሚመስ አሁን ብዙ ሰዎች ካስተዋላችሁ የእኔ ብለድ ታይፕ እንደዚህ ነው ይህን ምግብ አልመገብ ምና የሚሉት ነገር አለና ይሄኛው ነው ትንሽ ምንም ነጥብ የሌለው ነገር እንጂ የአመጋገብ ስርዓቱ የተመጣጠነ ምግብን ነው ፕሮሞት የሚያደርግልን ስለዚህ ጠቃሚ ነው ግን የእኔ ብለድ ታይፕ ኤ ነው ስለዚህ ይህን መብላት ብዙ ሰዎች እንደው ሲሉ እንሰማለንያው ብለድ ታይፕ ላይ ትንሽ ለሪስክ አላቸው አደለ ለተጓዳኝ በሽታ ስኳር ስለዚህ ለመከላከል ምናልባት ስኳር ነገር ሊያቆሙ ይችላሉ ጨው ነገር ወይንም ፋት ነገሮችን ሊቀንሱ ይችላሉ ባላንስ ግን ሁሉም ሰው ቢያደረጉት የተሻለ ነው ጠቃሚ ነው በአጠቃላይ አመጋገብ ስርዓቱ ጠቃሚ ነው ግን ብዙ ጊዜ ስቲቫል እንደምንሰማ ይ በቃ የኔ ፕለር ታይፕ ይሄ ነው ስለዚህ ነው መመገብ ያለብኝ ነገር የሚለው ነገር ምንም ነጥብ የሚያስይዝ ነገር አይደለም ምናልባት ለወደፊቱ ጥናት ከተደረገበት ምናልባት ከዚህ በኋላ እስከዛ የተደረጉ ጥናቶች ምንም ነገር እንደሌለ ያሳዩናል እንግዲህ ወይ ራሱ ፀሐፊው ጥናት አድርጎ ምናልባት ሀሳቡን ፕሩቭ ካደረገ እንደዛ እንጂ ከዚህ እስካሁን ድረስ ያሉት ጥናቶች ከደም አይነት ጋር የአመጋገብ ስርዓት በሽታ ያመጣል ወይም የሚለው ነገር ምንም ግንኙነት እንደሌለው ያሳዩናል ማለት ነው ተመልካቾቻችን ከሀፍታ ቆይታ በኋላ ተመልሰን እንመጣለን ተከታተሉ